ሰላም ጤና ይስጥልኝ እንደምን አላችሁ? ይህ የ12ኛ ክፍል ኬሚስትሪ ዩኒት 1 አሲድ ቤዝ ኢኩሊብሪያ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን 4ኛ ክፍል እናያለን። ቶፒካችንም ኮመን አዮን ኢፌክት ኤንድ በፈር ሶሉሽን የሚል ቶፒክ ይኖረናል ማለት ነው። በዚህ ቶፒክ ዙሪያ እየተወያየን ለተወሰኑ ደቂቃዎች አብረን እንቆያለን። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን እንዳትረሱ። አብራችሁ ይቆዩ። መልካም ቆይታ። ኦኬ ጋይስ እንግዲህ ሁለት ቶፒኮች ናቸው በዚህ ክፍል ውስጥ ያሉን ኮመን አዮን ኢፌክት ኤንድ በፈር ሶሉሽን የሚሉ ማለት ነው። በመጀመሪያ የምናገኘው እንግዲህ ኮመን አዮን ኢፌክት ነው። ኮመን አዮን ኢፌክት ምን እንደሚመስል ነው ያለን። ከዛ ኮመን አዮን ኢፌክት የሚለውን ነገር ካየን በኋላ በፈር ሶሉሽን ምንድነው የሚለውን ነገርም እናያለን ማለት ነው። ስለዚህ ኮመን አዮን ኢፌክት ማለት ምን ማለት ነው? ኮመን አዮን ኢፌክት Common ion effect is the shift in an ionic equilibrium. አይታችኋል? the shift ነው የሚለው the shift in an ionic equilibrium caused by the addition of a solid that provide an ion that takes part in the equilibrium. Common ion effect ማለት ionic equilibrium shift ማድረግ ወይም ዳይሬክሽኑን ማስቀየር ማለት ነው። የሚቀየረው ምን ሲሆን ነው? ሶሉት አድ ሲደረግበት ምኑ ጋር ኢኩሊብረሙ ላይ ወይም አዮን ኢኩሊብረሙ ላይ ሶሉት አድ ስናደርግበት ዳይሬክሽኑ ሽፍት ያደርጋል። ስለዚህ it is the shift in ionic equilibrium caused by the addition of solute that provide an ion. ሶሉት ደግሞ ሶሉት አድ ስናደርግበት ደግሞ ምን ይሰጠናል? አዮን ይሰጠናል። የአዮን የት ላይ ነው የሚሳተፈው ወይም ፓርቲሲፔት የሚያደርገው? ቴክ ፓርት ኢን ዘ ኢኩሊብሪየም። ሰው ልድገምላችሁ። it is the shift in ionic equilibrium caused by the addition of solute that provides an ion that takes part in the equilibrium is common ion effect ነው ማለት ነው። The common ion effect occurs when a given ion is added to an equilibrium mixture that already contain that ion. መቼ ነው ኮመን አዮን ኢፌክት የሚፈጠረው ስንል ደግሞ when a given ion የሆነ አዮን አለ added to an equilibrium mixture that already contain that ion. አዮኑ already equilibrium mixture ላይ አለ። ስለዚህ ያን የሚመስል አዮን ኮመን የሆነ አዮን አድ ማድረግ ነው። ለምሳሌ እንበልና ሃይድሮኒየም አዮን ሜክስቸሩ ላይ ወይም ኢኩሊብሪየም ሜክስቸሩ ላይ አለን በል ሌላኛ ሃይድሮኒየም አዮን አድ ብናረግበት ኮመን አዮን ኢፌክት እንለዋለን። አድ መደረጉ ዳይሬክሽኑን እንዲቀይረው ያደርጋል ማለት ነው፣ ወይም ዳይሬክሽኑ ሽፍት እንዲሆን ያደርገዋል ማለት ነው። ስለዚህ ኮመን አዮን ኢፌክት ዴፊኒሽኑ እና መቼ እንደሚከሰት ወይም መቼ ኦከር እንደሚያደርግ በዚህ ወይ ትረዳላችሁ። It is the shift in ionic equilibrium caused by the addition of solute that provide an ionic that take part in the equilibrium. So ከዚህ አረፍተ ነገር ወይም ከዚህ ፓራግራፍ የምትረዱት ኮመን አዮን ኢፌክት ምን እንደሆነ ዴፊኒሽኑን ኦኬ shift in an ionic equilibrium ነው ባጭሩ። the shift of an ionic equilibrium ሌላ ነገር የለው። ግን ለምንድን ነው shift የሚያደርገው ካል ሶሉት አድ ስለሚደረግበት ያ ሶሉት አድ የተደረገው ሶሉት ግን አዮን ይሰጣል። የአዮን ደግሞ ኦሬዲ ነበረ እዛኛው ኢኩሊብሪየሙ ላይ የነበረ አዮን ነው፣ ተመሳሳይ ኮመን የሆነ። መቼ ነው የሚፈጠረው ኮመን አዮን ኢፌክት ስንል ደግሞ ሶሉት አድ ሲደረግበት ነው። ሶሉት ኢኩሊብሪየሙ ላይ ወይም ኢኩሊብሪየም ሜክስቸሩ ላይ አድ ሲደረግ። ስለዚህ ከታች ብዙ ምሳሌዎች ስላሉ ግልጽ ይሆንልናል። Consider a solution of acetic acid CH3COH እንግዲህ አሴቲክ አሲድ ነው። ይህንን ኮንሲደር አድርጉ። in which you have the following acid ionization equilibrium. ስለዚህ አሲድ አዮናይዜሽን ኢኩሊብሪየሙን ስናስቀምጠው የአሴቲክ አሲድን ያ ማለት ዋተር አድ ስናደርግበት ማለት ነው፣ ወይም ሶሉሽን ውስጥ ስናስገባው እንደማለት ነው። ስለዚህ እዚህ ጋር አሴቲክ አሲድ አለ ፕላስ ዋተር in the liquid form ወዴት ዲሶሺየት ያደርጋል ወይም አዮናይዝ ያደርጋል? አሴቴት አዮን እና ሃይድሮኒየም አዮንን አገኘን። ስለዚህ እንደምታዩት ሪአክሽኑ ሪቨርሲብል ሪአክሽን ስለሆነ ወደዚህም ይመጣል ወደዚህም ይሄዳል ማለት ነው። ኦኬ እንደምታዩት ቦዝ ዳይሬክሽን ነው።
ወደዚህ ይሄዳል፣ ወደዚህ ይመለሳል። አት ኢኩሊብረም ከሆነ ግን ስቶፕ ያደርጋል ማለት ነው። ወደ ራይትም ወደ ሌፍትም አይሄድም ማለት ነው። ኢኩሊብረም ላይ ነው ማለት። ግን እዚህ ጋር የሆነ ነገር አድ ሲደረግበት ወደዚህ ሽፍት ያደርጋል። እዚህኛው ጋር የሆነ ነገር አድ ሲደረግበት ወደዚህ ሽፍት ያደርጋል። ወይም ባጭሩ ይሄንን ነገር ወደዚህ ሽፍት እንዲያደርግ የሚያስፈልግ ነገር አድ ሲደረግበት ዳይሬክሽኑ ይቀይራል ማለት ነው። ወይም ይሄኛው ወደዚህ እንዲቀየር የሚያደርግ ነገር አድ ሲደረግበት ዳይሬክሽኑ ይቀየራል ማለት ነው። ስለዚህ ኮመን አዮን ኢፌክት ማለት ምን ማለት ነው? እዚህ ጋር በምሳሌው መሰረት ስንረዳው ለምሳሌ እንበልና suppose you add hydrochloric acid in the solution። ይህ ሶሉሽን ነው፣ ኢኩሊብረም ላይ ያለ ሶሉሽን። ሃይድሮክሎሪክ አሲድ ብንጨምርበት ኦኬ፣ አሁን መረዳት ያለባችሁ አሴቲክ አሲድ አለ። አሴቲክ አሲዱን ውሃ ውስጥ ነው የቀላቀልነው ወይም ያስገባን። ከዛ ወዴት ተከፋፈለ? ወደ አሴቴት አዮንና ወደ ሃይድሮኒየም አዮን አዮናይዝ ሆነ ወይም ዲዞልቭድ ሆነ ማለት ነው። ከዛ እዚሁ ሶሉሽን ላይ ሃይድሮክሎሪክ አሲድና አኳየስ ሶሉሽን አድ ብናረግበት ምን ሊሆን ይችላል ነው። ኮመን አዮን ኢፌክት ማለት እንግዲህ ይህን ኢፌክቱን ማየት ነው። እዩ because hydrochloric acid is a strong acid, it provides hydronium ion which is present on the right sides of the equation for acetic acid ionization። ተመልከቱ አሁን ኮመን አዮን ኢፌክት ማለት ነው ብለናል። the shift in ionic equilibrium caused by the addition of solute። አሁን ምን አዳረግንበት? ሶሊዩት ነገር አዳረግንበት፣ ያም ስትሮንግ የሆነ ሃይድሮክሎሪክ አሲድ። ይህ አሲድ ደግሞ ስትሮንግ አሲድ ስለሆነ 100% ወይም ኮምፕሌትሊ ዲሶሺየት ይሆናል ወይም አዮናይዝ ይሆናል። አዮናይዝ ሆኖ ማንን ይሰጠናል? ሃይድሮኒየም አዮንን ይሰጠናል። ሃይድሮኒየም አዮን ግን በዚህ በኢኩሊብረም ሪአክሽኑ ላይ ወይም በኢኩሊብረሙ ላይ እዚህ ጋር በሌፍት በኩል እናገኘዋለን። so according to Licharter's principle the equilibrium composition should shift to the left። ሊቻርተርስ ፕሪንሲፕል እንግዲህ 11ኛ ክፍል ላይ ነው ያለው፣ ምን እንደሆነ እዛ ጋር ታዩታላችሁ። ስለዚህ በሊቻትለር ፕሪንሲፕል መሰረት ኢኩሊብረም ዳይሬክሽኑ ወዴት ሽፍት ያደርጋል? ወደ ሌፍት ሽፍት ያደርጋል። ለምን ካል ሃይድሮክሎሪክ አሲድ አድ ስናደርግ ሞር ሃይድሮኒየም አዮን ፕሮዲስ ይደረጋል። ከዛ እዚህ ጋር ሃይድሮኒየም አዮን አለ። ይችና ይች እንግዲህ ኮመን አዮን ናቸው። ስለዚህ እዚህ ጋር አማውንቱን ጨመር ነው ማለት ነው። ከዛ ወደ ሽፍት እንዲያደርግ አደረገ፣ ወደዚህ ዳይሬክሽን ሽፍት አደረገ። ስለዚህ the shift in the equilibrium ወይም አዮኒክ ኢኩሊብረም the shift in the ionic equilibrium ማለት ደግሞ ኮመን አዮን ኢፌክት ነው ማለት ነው። ስለዚህ መጨረሻ ውጤቱን ስናየው እዚህ ጋር ያዩት አሴቲክ አሲድ ፕላስ ዋተር፣ ከዛስ እዚህ ጋር አሴቴት አዮን አለ፣ ከዛ ሃይድሮኒየም አዮን አለ። ዳይሬክሽኑ እንደምታዩት ወደዚህ ነው፣ ወደ ግራ ማለት ነው። ይሁት እዚህ ጋር ያ ማለት አድ ተደርጓል። እዚህ ሃይድሮኒየም አዮን አድ ተደርጓል። ከየት የመጣ? ከሃይድሮክሎሪክ አሲድ የመጣ ማለት ነው። ስለዚህ ከሃይድሮክሎሪክ አሲድ ሞር ሃይድሮኒየም አዮን አግኝተናል፣ ወይም ባጭሩ ሃይድሮጅን አዮን ማለት ነው። ባይዘው ሃይድሮኒየም አዮን እና ሃይድሮጅን አዮንን ኢንተርቻንጅብሊ ነው የምንጠቀማቸው። ስለዚህ ሃይድሮክሎሪክ አሲድ ማለት ወደ H+ እና ወደ Cl- ነው የሚገነጣጠለው። ኦኬ፣ ወይም አዮናይዝ የሚሆነው። H+ ማለት ግን ከሃይድሮኒየም አዮን ጋር ተመሳሳይ ነው። ስለዚህ እዚህ ጋር አድ አደረግ ነው ወይም አድድ ሆነ ማለት ዳይሬክሽኑ ወደዚህ ሽፍት እንዲሆን ሆነ ማለት ነው። ስለዚህ ዳይሬክሽኑ ሽፍት መሆኑ ኮመን አዮን ኢፌክት ይባላል። The degree of ionization of acetic acid is decreased by the addition of strong acid። እዩ the degree of ionization of acetic acid አዮናይዜሽን ማለት ይሄ አሴቲክ አሲድ አዮናይዝ ሆነ ማለት ወደ CH3COO- እና ወደ H3O+ መገነጣጠል ማለት ነው፣ ወይም አዮን ፎርሜሽን ማለት ነው። አዮናይዜሽን ማለት አዮን ፎርሜሽን ነው። ስለዚህ ይሄ ተገነጣጥሎ ወደ አሴቴት አዮን እና ወደ ሃይድሮኒየም አዮን ዲሶሺየት የማድረግ ፕሮባቢሊቲው ዲክሪዝ ያደርጋል። ምን አድ ስናደርግ? ስትሮንግ አሲድ አድ ስናደርግ። ቢካውዝ ዳይሬክሽኑ ወደዚህ ስለሆነ ይሄ ነው ፎርም የሚደረገው እንጂ ይሄ ወደዛ አይሄድም ማለት ነው። This represses of the ionization of acetic acid is by
hydrochloric acid is an example of common ion effect ስለዚህ ይሄኛው አዮናይዝ ያለ መሆኑ ምክንያት ምንድነው ስትሮንግ አሲድ አድ ስለተደረገና ኮመን አዮን ኢፌክት ስለገጠመው ማለት ነው Another example is if sodium acetate and acetic acids are dissolved in the same solution they both dissociate and ionize to produce acetate ion we can represent the effect as acetate salt on the acetic acid equilibrium as ብሎ ታች ተቀመጣለ ይህ ማለት ሌላኛ ምሳሌ ስንመለከት ሶዲየም አሴቴት አለ ሶዲየም አሴቴት ሳልት ነገር ነው and እዚህ ደግሞ አሴቲክ አሲድ አለ ሁለቱም በተመሳሳይ ሶሉሽን ውስጥ ብናስገባቸው ሁለቱም ያደርጋሉ ዲሶሺየት ያደርጋሉ and ionize ያደርጉና ማንም ፕሮዲዩስ ያደርጋሉ አሴቲክ አዮንን ወይም አሴቴት አዮንን ፕሮዲዩስ ያደርጋሉ so how ተመልከቱ እዚህ ጋር ለምሳሌ እዩት ይህ ማለት ሶዲየም አሴቴት ነው ሶዲየም አሴቴት እንግዲህ ዲሶሺየት ሲያደርግ ወይም አዮናይዝ ሲያደርግ ሶዲየም ፕላስ እና አሴቴት አዮንን አገኘን አሴቴት አዮንን አገኘን then አሁን እዚህ ጋር ዲሶሺየት አድርገናል ወይም አዮናይዝ ሆኗል ከዛ በኋላ አሴቲክ አሲድን ዋተር ውስጥ አስገባ ነው ያ ማለት አሴቲክ አሲድ ፕላስ ዋተር then ሃይድሮኒየም አዮን ፕላስ አሴቴት አዮንን አገኘን ኦኬ ያ አሶሲዬሽን ኮንስታንቱ ማን ነው ዲሶሲዬሽን ኮንስታንቱ የአሴቲክ አሲድ 1.8 times 10^5 ነው ይሄን ከዚህ ቀደም በሌላ ፓርት ቴብል ላይ ተነዋል ከዛ በኋላ እዚህ ጋር ምን አዳረግንበት አሴቴት አዮን አዳረግንበት እዚህ ኢኩሊብሪየም ኢኩዌሽን ላይ ማለት ነው ከየት ያመጣ ነው ይሄኛውን አዮናይዝ ማን ነው ያ አዮናይዝ አድርገን Na+ እና CH3COO- አግኝተናል ከዛ ይችን ያገኘናትን እዚህኛው ኢኩሊብሪየም አዮን ኢኩሊብሪየሙ ላይ ኦኬ አድ ስናረግበት እዚህ ጋር ሞር CH3COO- ወይም ባጭሩ አሴቴት አዮኑ ሞር ይሆናል ከዛ ዳይሬክሽን ወደ ሽፍት ያደርጋል ወደ ሌፍት ሽፍት ያደርጋል ማለት ነው so the equilibrium shifts to form more acetic acid ስለዚህ ወደዚህ ሽፍት ያደርግና ምን ፕሮዲዩስ ያደርጋል ሞር አሴቲክ አሲድ ፕሮዲዩስ ያደርጋል ማለት ነው በሌላ ወይ ደግሞ አሴቲክ አሲዱ ዲሶሺየት እንዳይሆን ወይም አዮናይዝ እንዳይሆን ይከለክለዋል ማለት ነው የምን ይባላል ኮመን አዮን ኢፌክት ይባላል ኦኬ ስለዚህ ጠቅለል ስናደርገው ኮመን አዮን ኢፌክት ማለት ኮመን የሆነ አዮን ኢኩሊብሪየሙ ላይ አድ ስናደርግ ዳይሬክሽኑ ሽፍት ያደርጋል ያ ማለት አሴቴት አዮን እና እዚህ ጋር ያለ አሴቴት አዮን ሁለቱ ኮመን ናቸው አንድ አይነት ናቸው እዚህ ጋር አድ ስናደርግበት ዳይሬክሽኑ ወደዚህ ሽፍት እንዲያደርግና ሞር አሴቲክ አሲድ ፕሮዲዩስ እንዲሆን ይሆናል this is called ምን ይባላል ኮመን አዮን ኢፌክት እንለዋለን ማለት ነው ምሳሌ አለ ምሳሌ determine the concentration of hydronium ion and acetate ion in a solution that is 0.1 molarity in both acetic acid and hydrochloric acid ስለዚህ ምንድነው የተጠየቅነው concentration of hydronium ion and acetate ion ነው የተጠየቅነው so 0.1 molarity hydrochloric acid ionized completely to form 0.1 hydronium ion and 0.1 chlorine ion the chlorine ion is a spectator ion and it has no influence on the concentration of the the acetate ion and the hydronium ion spectator ion ማለት ምንም አይነት ኢፌክት የሌለው ማለት ነው ኦኬ ለአሴቴት አዮን እና ለሃይድሮኒየም አዮን ኮንሰንትሬሽን ምንም አይነት ኢፌክት ካለለው that is called spectator ion እንለዋለን ስለዚህ 0.1 ሃይድሮክሎሪክ አሲድ ማነው 0.1 ሞላሪቲ ኦፍ ሃይድሮክሎሪክ አሲድ አለ ኮምፕሊትሊ ነው አዮናይዝ የሚደረገው ለምንድነው ኮምፕሊትሊ አዮናይዝ የሚሆነው ካል ስትሮንግ አሲድ ስለሆነ ከዛ ምን ፕሮዲዩስ ያደርጋል ሃይድሮኒየም አዮን እና ክሎሪን አዮንን ፕሮዲዩስ ያደርጋል ኦኬ ምን ያህል ሞላሪቲ 0.1 ሞላሪቲ ማለት ነው ከዛ በኋላ እዚህ ጋር የመጀመሪያ ስቴፕ ምን እናደርጋለን እንግዲህ ኢኩሊብሪየም ኢኩዌሽንን ወይም ሪአክሽኑን እናስቀምጣለን acetic acid plus water in the liquid form which produces acetate ion plus hydronium ion ወይም
ይሄኛው ነገር ወደ ዲሶሺየት ይሆናል ወይም ወደ አዮናይዝ ይደረጋል ማለት ነው። ወደ አሴቴት አዮን እና ወደ ሃይድሮኒየም አዮን። ዜን አይሲኢ እናስቀምጣለን። አይሲኢ ማለት ኢኒሻል ኮንሰንትሬሽን ኤንድ ቼንጅ ከዛ ኢኩሊብሪየም ኮንሰንትሬሽን ማለት ነው። ኢኒሻሊ እንግዲህ የአሴቲክ አሲድ ኮንሰንትሬሽኑ ስንት ነው ተብለናል? 0.1 ኦኬ 0.1 ሞላሪቲ ነው እዚህ ጋር እንደተሰጠ 0.1 ኢን ቦዝ አሴቲክ አሲድ ኤንድ ሃይድሮክሎሪክ አሲድ። ዜን እዚህ ጋር በተመሳሳይ ሃይድሮኒየም አዮኑም 0.1 ሞላሪቲ ነው። እንዴት አወቅ ካል ሃይድሮክሎሪክ አሲዱ 0.1 ነው። ዲሶሺየት ሲሆን ወይም አዮናይዝ ሲሆን 0.1 ሞላሪቲ ኦፍ ሃይድሮኒየም አዮን ፕሮዲዩስ ስለሚያደርግ ያ ማለት HCl ወደ ማን ነው አዮናይዝ የሚሆነው? ወደ ሃይድሮኒየም አዮን እና ወደ ክሎሪን አዮን። ሁለቱም ግን 0.1 ሞላሪቲ 0.1 ሞላሪቲ ነው ከዚህ ያገኘው ስለሆነ ማለት ነው። ስለዚህ ሃይድሮኒየም አዮን እዚህ ጋር ኢኒሻል ላይ ስንት አለው ማለት ነው? 0.1 ሞላሪቲ አለው። በተመሳሳይ ደግሞ አሴቲክ አሲዱም 0.1 ሞላሪቲ። ይሄ ኦልሬዲ ተሰጥቷል በቀጥታ in the solution that is 0.1 molarity in both አሴቲክ አሲድ ስለሚል and ሃይድሮክሎሪክ አሲድም 0.1 ስለተሰጠ ዲሶሺየት ሆኖ ሃይድሮኒየም አዮኑ ስንት ይሆናል? 0.1 ይሆናል። ስለዚህ ይችን ያገኘናት ከየት ነው? ከሃይድሮክሎሪክ አሲዱ። በዛ መሰረት ኢኒሻል ላይ አሴቲክ አሲዱ እና ሃይድሮኒየም አዮኑ ናውን ነው ይታወቃል ማለት ነው። ኦኬ ዜን ቼንጁን ስናየው እንግዲህ በሌፍት በኩል ያለው ምንጊዜም ሉዝ ነው ኔጌቲቭ ኤክስ ብለን እናስቀምጣለን። በራይት በኩል ያለው ደግሞ ፖዚቲቭ ኤክስ እናደርጋለን ጌይን ነው። ከዛ ኢኩሊብሪየም ኮንሰንትሬሽኑን ስናይ ሁለቱም መደመር ነው ኢኒሻል ኮንሰንትሬሽን እና ቼንጁን መደመር። ስለዚህ 0.1 ሞላሪቲ ፕላስ ኔጌቲቭ ኤክስ ኦኬ ቁልቁል ደምሩት ሁለቱም። እዚህ ጋር ደግሞ የአሴቲክ አዮኑ ኦኬ የአሴቴት አዮኑ አልተሰጠም 0 ነው ኢኒሻል ላይ 0 ነው። ከዛ በኋላ ግን ያለው ቼንጁ ኤክስ ያክል ሞላሪቲ ያገኛል። ስለዚህ ሁለቱን ደምሩ 0 እና ኤክስ እናገኛለን። እዚህ ጋር ደግሞ 0.1 ፕላስ ኤክስ 0.1 ፕላስ ኤክስ ሞላሪቲ እናገኛለን ማለት ነው። ከዛ ኬኤን ካልኩሌት ስናደርግ ኬኤ ማለት እንግዲህ አሲድ ዲሶሲዬሽን ኮንስታንት ነው። ስለዚህ እንዴት ነው ካልኩሌት የምናደርገው? the concentration of hydronium ion times the concentration of acetate ion over the weak acid that is acetic acid ማለት ነው። ኦኬ ከዛ በኋላ ጋይስ ምን እንደው የምናደርገው the concentration of hydronium ion ማለት ምን ማለት ነው ብለናል? 0.1 plus x ነው። እዚህ ጋር እንደምታዩት 0.1 plus x። ከዛ the concentration of አሴቴት አዮን ደግሞ ኤክስ ነች ይች ማለት ነች። ኦቨር the concentration of አሴቲክ አሲድ ማለት ደግሞ ይች ፓርት ነች እዚች ጋር 0.1 minus x ማለት ነው። ከዛ Ka for አሴቲክ አሲድ ስንት ነው? 1.8 times 10 raised minus 5 ነው ይታወቃል። ቴብል ላይም አለ ከላይ ማለት ነው። ስለዚህ which is equals to 0.1 plus x times x over 0.1 minus x. if x is very small you can approximate እንግዲህ x small ነች ብለን ካሰብ approximate ማድረግ እንችላለን። ያ ማለት 1 minus x and 1 plus x which is equals to ወደ 1 ማስጠጋት ማለት ነው። in our case ግን እዚህ ጋር 1 ሳይሆን 0.1 ተብሎ እንተሰጠና ስለዚህ የታለ 0.1 plus x የሚለውን 0.1 ብቻ እናደርገዋለን። x ን very small number ነው ብለን assume ስናደርግ and እዚህ ጋርም 0.1 minus x ን negligate እንደማድረግ ማለት ነው very small number። ስለዚህ 0.1 ይሆናል። so 1.8 times 10 raised minus 5 which is equal to 0.1 times x over 0.1 0.1 በ0.1 ይጣፋል አይደል? እዚህ ጋር ይጣፋል እንደዚህ x ብቻዋን ትቀራለች። then x ማለት the acetic acid የአሴቴት አዮኑ concentration ነው which is 1.8 times 10 raised minus 5 ሞላሪቲ መጣ ማለት ነው። ኦኬ ከዛ የኤክስን ዋጋ ካወቅ የሃይድሮኒየም አዮን ኮንሰንትሬሽን ማለት ደግሞ 0.1 plus x ማለት ነው።
እዩት 0.1 ፕላስ x ማለት ነው። ስለዚህ xን አግኝተናል 1.8 ታይምስ 10 ሬዝድ ማይነስ 5 ነው ሲደመር 0.1 ስለዚህ ሲደመሩ ስንት ይመጣል 1.9 ታይምስ 10 ሬዝድ 5 ማን ነው ኔጌቲቭ 5 ሞላሪቲ ይመጣል ማለት ነው። በዚህ ወይ የተጠየቅነውን ጥያቄ ሲምፕሊ ዲተርማይን ዘ ሃይድሮኒየም አዮን ኮንሰንትሬሽን እና አሴቴት አዮን ነው የሚል በቀላሉ የአሴቴት አዮን ኮንሰንትሬሽን ማወቅ የሃይድሮኒየም አዮን ኮንሰንትሬሽን አወቅ። የአሴቴቱ 1.8 ታይምስ 10 ሬዝድ ማይነስ 5 የሃይድሮኒየም አዮን ደግሞ 1.9 ታይምስ 10 ሬዝድ ማይነስ 5 ሞላሪቲ እንደሆነ አወቅን ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን። ከዛ በተጨማሪ እዚህ ጋር ኤክሰርሳይዝም አለ። ለምሳሌ ካልኩሌት the pH of the solution containing 0.2 molarity of acetic acid and 0.3 molarity of sodium acetate የሚል ነገር አለ። what would be the pH of 0.2 molarity of acetic acid solution if no salt were present ምናምን የሚሉ ጥያቄዎች አሉ። ምናልባት እዚህ ጋር አንድ ልነግራችሁ የምፈልገው ነገር ከዚህ ቀደም ነግሬያችሁ አላውቅም። ኤክሰርሳይዝ አካውንት አለ ከዚህ ከዋናው አካውንት ስር ኢትዮጵያን ኦንላይን ኤጁኬሽን ኤክሰርሳይዝ የሚል ኦኬ ኢትዮጵያን ኤጁኬሽን ኤክሰርሳይዝ የሚል ማለት ነው። ኢትዮጵያን ኤጁኬሽን ኤክሰርሳይዝ እሱን ሰብስክራይብ አድርጉት። የተለያዩ ኤክሰርሳይዞችን ማግኘት ትችላላችሁ። ማትማቲክስ ሊሆን ይችላል፣ ኬሚስትሪ ኦር ኤኒ ሰብጀክት ኤሪያ ሊሆን ይችላል ማለት ነው። እሱን ሰብስክራይብ ማድረግ ይኖርባችኋል። ኦኬ ሶ በዚህ ወይ ኮመን አዮን ኢፌክት ምን እንደሆነ በቀላሉ መረዳት ትችላላችሁ። ጋይስ ኔክስት ላይ የምናገኘው ደግሞ በፈር ሶሉሽን ነው። በፈር ሶሉሽን ምናልባት አንድ ሪኮመንድ ላደርጋችሁ የምችለው ነገር ይሄ አዲሱ ትምህርት ካሪኩለም የማይገባችሁ ከሆነ እዚህ ጋር የድሮ ትምህርት ካሪኩለም አለ እዚህ ጋር ተመልከቱት። ኮመን አዮን ኢፌክት ምን እንደሆነ የቀደሙ ትምህርት ካሪኩለም የድሮ መጽሐፍ ማለት ነው። ምናልባት የተሻለ ይሄን በማንበብ የምትረዱ ከሆነ እሱንም ብታነቡ ተመሳሳይነት አለው። ኤግዛምፕሎቹ ሁላ ሳይቀሩ ያን ያክል ልዩነት የላቸውም። ኦኬ ለምሳሌ ቅድም ስንሰራ የነበረው ኢኒሻሉ 0.1 ከዛ ይሄን ደግሞ ዳሽ ነበር ያለው ኢንስቴድ ኦፍ ዳሽ ምን ተጠቀመ 0.00 ከዛ የሃይድሮኒየም አዮን ደግሞ 0.1 ከዛ ኔጌቲቭ x ከዛ አዮ ኬኤ ማለት ልክ እንደዚህ ያደረገ ከዛ መጨረሻ ላይ እንደምታዩት ይሄን አመጣላችሁ ማለት ነው። ኦኬ ስለዚህ ነው እዚች ጋር ግን አፕሮክሲሜት አድርገው ይችን አመጣት እንጂ በቀደም ስንሰራ በነበረው 0.1 ሳይሆን 1.9 ታይምስ 10 ሬዝድ ኔጌቲቭ 5 ብለን ነበር እየሰራ ነው። ስለዚህ ያቺ ነች ልዩነቷ እንጂ ኦልሞስት ተመሳሳይ ነው። ከዛ በተጨማሪ በፈር ሶሉሽን አሁን እያየን ያለ ነው። እዚህ ጋር ዝርዝር ነገሮች አሉ። ምናልባት የተሻለ ነው ካላችሁ ይሄን በማየት የምትፈልጉትን ዕውቀት ማግኘት ትችላላችሁ ማለት ነው ጋይስ። እሺ በፈር ሶሉሽን ምንድነው የሚጠቅመው ስለምንድነው ካልኩሌሽንስ እንዴት አድርገን እንሰራለን? A buffer is commonly defined as the solution that resists the change in pH when a small amount of acid or base is added or when a solution is diluted with a pure solvent. አይታችኋል? በፈር ማለት ነው pH ቫልዩን ያለ መቀየር ቴንዳንሲ ነው። pH ቫልዩ እንግዲህ አሲዲቲ ወይም ቤዚክሲቲ የሚለውን ወይም አልካሊቲውን ኢንዲኬት የሚያደርግልን ነው። ስለዚህ እሱን ቼንጅ ያለ ማድረግ ቴንዳንሲ ዛት ኢዝ በፈር እንለዋለን። ስለዚህ again a buffer is commonly defined as a solution that resists the change in pH when a small amount of acid or base is added. እንግዲህ አሲድ ወይም ቤዝ አድ ሲደረግበት pH ቫልዩን ያለ መቀየር ቴንዳንሲ ኦኬ which is known as buffer ይባላል። ወይም ደግሞ base is added or when the solution is diluted with a pure solvent. ባጭሩ በፒውር ሶልቨንት ዳይሉት ሲደረግ ወይም ኮንሰንትሬሽኑንም ስንቀይረው pH value change የማያደርግ ከሆነ that is buffer. This property is extremely useful in maintaining pH of the chemical system at an optimum value to appropriately influence the reaction kinetic or equilibrium process. ይህ አይነት ስርዓት ወይም ይሄ ባህሪ የሚጠቅመው ምንድነው? pHን ሜንቴን ለማድረግ ወይም pHን ኮንስታንት አድርጎ ለማቆየት። እንግዲህ የሆነ ኬሚካል በተለያዩ ኬሚካል ሲስተሞች pH ቫልዩ ቼንጅ ሊያደርግ ይችላል። አሲድ ሲጨመርበት፣ ቤዝ ሲጨመርበት ምናምን። ግን በፈርድ ከሆነ pH ቫልዩ ሜንቴን እንደሆነ ይቀመጣል ማለት ነው። ሶ ለዚህ ይጠቅማል።
A buffer solution actually is a mixture of weak acid and its conjugate base, or a mixture of weak base and its conjugate acid. ስለዚህ buffer solution ምን ነገር ይዟላል? It is a mixture of weak acid and its conjugate base. እዩት weak acid እና conjugate baseን የያዘ ነው። ወይም ደግሞ weak base እና its conjugate acidን ይዟል። ይሄ በፈር ይባላል። ስለዚህ በፈርን በቀላሉ ለመረዳት አንደኛ በፈር ማለት pH ቫልዩ ያለ መቀየር ቴንዳንሲ ወይም ፕሮፐርቲ ነው ብለናል። ለምንድነው የማይቀይረው ካል weak base እና its conjugate acid ስለያዘ ወይም weak acid እና its conjugate baseን ስለያዘ ነው። The conjugate forms are commonly referred to as salts. ኮንጁጌቶቹ እንግዲህ ምን ይባላሉ? ሳልት ይባላሉ። that conjugate may be conjugate acid or conjugate base ሊሆን ይችላል። እንግዲህ conjugate acid እና conjugate base commonly known as salts እንላቸዋለን ማለት ነው። ለምሳሌ እስኪ ይሄን ቴብል እንየው። ስለዚህ ሁለቱን ኮምፔር ስናደርገው ያ ማለት በፈርድ ሶሉሽን እና አንበፈርድ የሆነውን ነገር ኮምፔር ስናደርግ እዚህ ቴብል ላይ ያሳየናል። አንበፈርድ ሶሉሽን 1.28 times 10⁻⁵ molarity of hydrochloric acid አለ። ከዛ እታች ደግሞ በፈርድ ሶሉሽን 0.099 molarity of acetic acid አለ። ኦኬ ከዛ በኋላ የመጀመሪያውን አንበፈርድ ሶሉሽኑን ይዩት። ኢኒሻል pH of 1 ሊትር ሳምፕል ባለ 1 ሊትሩ እንግዲህ pH ቫልዩ ስንት ነበር? 4.8 ነው pH ሜዠር ሲደረግ ኢኒሻሊ ምኑ አንበፈር የተደረገው ማለት ነው። አንበፈርዱ ከዛስ pH after the addition of 0.01 mole of sodium hydroxide አሁን ቤዝ አድ ሲደረግበት pH ቫልዩ ወዴት ከፍ አለ? ወደ 12 አይታችኋል። መጀመሪያ እኮ አሲድ ነበር። እዚህ አሲድ ላይ ሶዲየም ሃይድሮክሳይድ አድ ሲደረግበት pH ወደ ስንት ከፍ አለ? ወደ 12 ከፍ አለ ማለት ነው። ኦልሞስት ወደ ቤዚክ ፕሮፐርቲ መጣ ማለት ነው። አንበፈር ከሆነ ማለት ነው። ከዛስ pH after addition of 0.01 mole of hydrochloric acid ተጨማሪ ሃይድሮክሎሪክ አሲድ እዚህ ጋር ስናረግበት ከ4.8 ወደ ዝቅ አለ ወደ 2። ስለዚህ ሶሉሽኑ አንበፈርድ ከሆነ ቤዝ ሲጨመርበት አሲዱ ላይ ቤዝ ሲጨመርበት pH ቫልዩ ኢንክሪዝ ያደርጋል። አሲዱ ላይ አሲድ ሲጨመርበት pH ቫልዩ ዝቅ ይላል። ሶ ቼንጅ ያደርጋል ማለት ነው። ቼንጅ አለ ማለት ነው። የpH ቫልዩ ቼንጅ አለ ማለት ነው። በት ሶሉሽኑ በፈርድ ከሆነ እዚህ ጋር ለምሳሌ መጀመሪያ 4.8 ነበረ። ኦኬ ኢኒሻል pH ቫልዩ ኦፍ 1 ሊትር ሳምፕል ከዛ በኋላ 0.01 ሞል ኦፍ ሶዲየም ሃይድሮክሳይድ አድ ሲደረግበትም ሳይቀየር ቀረ 4.8 ነው። ሃይድሮክሎሪክ አሲድ አድ ሲደረግበት 4.7 ነው። ኦልሞስት ከ4.8 ጋር ተቀራራቢ ነው። ስለዚህ እንደምታዩት 4.8 ቼንጅ የለም። resist to change the pH values now as buffer ምንለውም ለዛ ነው። A buffer solution must contain a relatively large concentration of acid to react with any OH ion that may be added to it. እንግዲህ buffered solution ምን መያዝ አለበት? must contain relatively large concentration of acid ከምን ጋር ሪአክት ለማድረግ? ከቤዝ ጋር ሪአክት ለማድረግ ማለት ነው። buffer solution ከሆነ similarly it must contain large concentration of base to react with any add of hydrogen ion or simply acid እንደማለት ነው። Furthermore, the acid and the base component of the buffer must not consume each other in the neutralization reaction. በፈር ከሆነ እንግዲህ ኒውትራላይዜሽን ሪአክሽን የሚባለው ነገር ላይኖር ይችላል። ያ ማለት የአሲድ እና ቤዝ ኮምፖናንቱ must not consume ያ ማለት ሁሉም ማለቅ የለበትም። ኒውትራላይዜሽን ሪአክሽን ምንለው አሲድ እና ቤዝ ሪአክት አድርገው ሳልት ኤንድ ዋተር ፕሮዲዩስ የሚደረግበት ወይ ነው። ስለዚህ ሳልት ለምሳሌ ሃይድሮክሎሪክ ማን ነው? አሲድ ለምሳሌ ሃይድሮክሎሪክ አሲድ ቢኖር እና ቤዝ ደግሞ ሶዲየም ሃይድሮክሳይድ ቢኖር እና ሁለቱ ሪአክት ቢያደርጉ ሳልት ፕላስ ዋተር ነው የሚፈጠረው። ያ ማለት ሶዲየም ክሎራይድ ፕላስ ዋተር ይፈጠራል። በዚህ ጊዜ ግን በፈር ከሆነ ሶሉሽኑ ሁለቱ ሶዲየም ማን ነው ሃይድሮክሎሪክ አሲድ እና ሶዲየም ሃይድሮክሳይድ ሙሉ በሙሉ ኮንሱም መሆን የለባቸውም ነው የሚለው። Thus requirements are satisfied by the acid base conjugate pair. That means the weak acid and its conjugate base or the weak base and its conjugate acid. በዚህ ነው ሳቲስፋይ የሚሆነው። ሙሉ በሙሉ ኮንሱም እንዳይሆኑ የሚያደርጋቸው ምኑ ነው? the acid base conjugate pair መኖሩ ነው ማለት ነው። ምክንያቱም በፈር ሶሉሽን ከሆነ weak acid እና its conjugate base ይዟል።
እንዲሁም ዊክ ቤዝ እና ኢትስ ኮንጁጌት አሲድ ስለያዘ። very good. next, a simple buffer solution can be prepared by adding comparable amount of acetic acid and sodium acetate in water. The equilibrium concentrations of both the acid and the conjugate base, that means from the sodium acetate, are assumed to be the same as the starting concentration. እዚህ ጋር ምንድን ነው የሚለው መሰላችሁ? ሳምፕል በፈር ሶሉሽን ልንወስድ ነው ልናዘጋጅ ከየት ከአሴቲክ አሲድ እና ከሶዲየም አሴቴት ማለት ነው። ኦኬ the equilibrium concentration of both the acid and the conjugate base, ያ ማለት አሲዱና ቤዙ ያዙት ስታርቲንግ ኢኩሊብሪየም ኮንሰንትሬሽን ከምኑ ጋር እኩል ነው? ከስታርቲንጉ ወይም ከመጀመሪያው ስታርቲንግ ኮንሰንትሬሽኑ ጋር አንድ አይነት ነው ተብሎ ይታሰባል። ድርገምላችሁ a sample buffer solution can be prepared by adding comparable amount of acetic acid and sodium acetate to water. ከዋተር ጋር እነዚህ ነገሮችን በማቀላቀል ወይም አድ በማድረግ ፕሪፔር ማድረግ ይቻላል። ምን በፈር ሶሉሽን the equilibrium concentration of both the acid and the conjugate base from sodium acetate are assumed to be the same as the starting concentration. ስለዚህ equilibrium concentration ከስታርቲንግ concentration ጋር ተመሳሳይ ነው ማለት ነው። This is because of the following reason. The first one is acetic acid. Okay, acetic acid is a weak acid and the extent of hydrolysis of acetate ion is very small and ይልና ይቀጥላል። አሁን እዚህ ጋር የመጀመሪያው አንደኛ አሴቲክ አሲድ ዊክ ነው። ዊክ ሆኖ ደግሞ ሃይድሮላይሲስ ለማካሄድ ወይም ሃይድሮላይሲስ በማካሄድ ቬሪ ስሞል ኤክስታንት ነው ያለው ወይም ሃይድሮላይሲስ የሚያካሄድበት ፕሮሰስ በጣም ዝቅተኛ ነው። እዚህ ጋር ሃይድሮላይሲስ ማለት ነው is a type of chemical reaction where water is mostly used to break down the chemical bond. that means ይሄንን ከውሃ ጋር ሪያክት በማድረግ ምን መፍጠር ነው? አሴቴት አዮን እና ሃይድሮኒየም አዮን ፎርም ማድረግ ነው። ስለዚህ ይሄ ፕሮሰስ in very small extent ነው የሚካሄደው ማለት ነው የመጀመሪያው ሪዝን። ሁለተኛው ደግሞ the presence of acetate ion suppress the ionization of acetic acid and the presence of acetic acid suppress the hydrolysis of the acetate ion. ስለዚህ አሴቴት አዮን መኖሩ ይሄ አዮናይዝ እንዳያደርግ ያደርገዋል። ይሄ ራሱ ደግሞ አሴቲክ አሲድ መኖሩ ደግሞ አሴቴት አዮን ሃይድሮላይሲስ እንዳያካሄድ ያደርገዋል ማለት ነው። ሶ እዚህ ጋር እንግዲህ ሃይድሮላይሲስ እና አዮናይዜሽን እንደ ኦፖዚት ሪአክሽን አድርጋችሁ ውሰዷቸው። ኦፖዚት ሪአክሽን ያ ማለት the presence of this ion, that means acetate ion suppress the ionization of acetic acid. acetic acid አዮናይዝ እንዳያደርግ ያደርገዋል። acetic acid መኖሩ ደግሞ አሴቴት አዮን ሃይድሮላይሲስ እንዳያካሄድ ያደርገዋል ማለት ነው። ስለዚህ በእነዚህ ሁለት ሪዝኖች ምክንያት the starting concentration እና the equilibrium concentration ምንድናቸው እንላለን? ተመሳሳይ ናቸው ብለን እንሄዳለን። A solution containing those two substances has the ability to neutralize either added acid or added base. Okay, the solution containing those two substances ስንል ማንና ማን ነው? አሲዱና ኮንጁጌት ቤዙ ወይም ቤዙና ኮንጁጌት አሲዱ መኖሩ had the ability to neutralize either the added acid or added base. For example, እዚህ ጋር ሶዲየም አሴቴት a strong electrolyte ነው dissociate completely in water. እዩት ለምሳሌ ሶዲየም አሴቴት completely ምን ይሆናል? dissociate ይሆናል። ለምንድን ነው ኮምፕሊትሊ ዲሶሺየት የሚሆነው? ስትሮንግ ኤሌክትሮላይት ስለሆነ። ስትሮንግ ኤሌክትሮላይት ማለት ኤሌክትሪሲቲ ኮንዳክተር ነው ወይም ኮንዳክቲቪቲው ሃይ ነው። ሶ በዛ ምክንያት ሶዲየም አሴቴት እንግዲህ ወደ አሴቴት አዮን እና ወደ ሶዲየም አዮን ዲሶሺየት ይሆናል። If an acid is added, the hydrogen ion will be consumed by the conjugate base in the buffer acetate ion according to the equation acetate ion plus hydrogen ion which give us acetic acid. አሁን እዚህ ጋር ሃይድሮጅን አዮን ቢጨመር ይህ ሃይድሮጅን አዮን ኮምፕሊትሊ በማን ኮንሱም ይደረጋል?
በኮንጁጌት ቤዙ ኮንጁጌት ቤዙ ማን ነው? አሴቴት አዮኑ ነው። ስለዚህ በአሴቴት አዮኑ ይሄ ኮንሱም ይደረግና ያ ማለት ይቺ ምን ትሆናለች ማለት ነው? ይቺ ሃይድሮጅን በዚህ ኮንሱም ትደረግና ምን ይፈጠራል ማለት ነው? አሴቲክ አሲድን ፎርም ይደረጋል። ያ ማለት ሪአክሽኑን ይዩት። አሴቴት አዮን ፕላስ ሃይድሮጅን ምን ፎርም ተደረገ? አሴቲክ አሲድ ፎርም ይደረጋል ማለት ነው። ኢፍ ኤ ቤዝ ኢዝ አድድ ቱ ዘ በፈር ሲስተም the hydroxide ion will be neutralized by the acid in the buffer። ቅድም ላይ አሲድ ከተጨመረ ማለት ነው ሃይድሮጅን ወይም ሃይድሮኒየም አዮን ከተጨመረ አሲድ ይፈጠራል እዚህ ጋር እንደምታዩት። ሃይድሮክሳይድ አዮን ወይም ደግሞ ቤዝ ከተደረገ በምኑ ኒውትራላይዝ ይደረጋል? በአሲዱ። ስለዚህ ሪአክሽኑን ይዩት። ያ ማለት አሴቲክ አሲድ ፕላስ ሃይድሮክሳይድ ምን ተፈጠረ? አሴቴት አዮን plus water form ተደረገ። thus a buffer solution resists the change in pH through its ability to combine with hydrogen ion and hydroxide ion ይለናል። ሶ ባጭሩ በፈር ማለት resistance to change the pH value ወይም pHን ያለ መቀየር ቴንዳንሲውን ፕሮፐርቲ እንደሆነ ትረዳላችሁ ማለት ነው። Okay, buffers are very important to a chemical and biological system. The pH in the human body varies greatly from one fluid to the other. እንግዲህ በጣም very important የሚባል ነገር ነው በፈር ማለት ስፔሻሊ ለኬሚካል እና ባዮሎጂካል ሲስተም ወይም ፕሮሰስ። ለምሳሌ በእኛ በሰውነታችን የተለያዩ ፍሉዶች አሉ፣ የተለያየ pH ቫልዩም አላቸው። ለምሳሌ the pH of the blood ደማችን ውስጥ ያለው ብለድ ለምሳሌ 7.4 ነው። ኦልሞስት ከኒውትራል ወደ ቤዝነት ትንሽ ጠጋ ያለ ነው ማለት ነው። whereas the gastric juice in our stomach has a pH of 1.5 ጨጓራችን የሚገኘው ደግሞ ጋስትሪክ ጁስ ወይም ሃይድሮክሎሪክ አሲድ የምንለው 1.5 ነው pH value። ያ ማለት ወደ ስትሮንግ አሲድነት የተጠጋ ነው ማለት ነው። thus the pH value which are crucial for the proper function of the enzyme and balance the osmotic pressure are maintained by the buffer in most cases። ስለዚህ ሰውነታችን ውስጥ ያለው ሰብስታንስ pH value ቼንጅ መደረግ ስለሌለበት ኦኬ በዛው ወይ መቀጠል ስለሌለበት ሜንቴን ሆኖ መቆየት ስላለበት በፈር የሚባለው ነገር እጅግ አስፈላጊ ነው ማለት ነው። ለምሳሌ ጨጓራችን ውስጥ ያለው ወይም ጋስትሪክ ጁስ የምንለው 1.5 ከሆነ pH እና ሌላ ኬሚካል ስንወስድ ኬሚካል ማለት ምግብ ሊሆን ይችላል ኦር የሆነ መጠጥ ስንወስድ pH value ቼንጅ የሚያደርግ ከሆነ ችግር ይፈጠራል ማለት ነው። ስለዚህ በፈርዱ ነው ወይም ቼንጅ ሳያደርግ ሳይቀየር ይቆያል ማለት ነው። The pH of the buffer solution can be estimated with the help of Henderson-Hasselbalch equation when the concentration of the acid and its conjugate base or the base and the corresponding conjugate acids are known። እዚህ ጋር ምን የሚባል ነገር አለ? ሃንደርሰን-ሃሰልባልች ኢኩዌሽን የሚባላል። the Henderson-Hasselbalch equation is derived from the definition of the acid dissociation constant as follow። እንግዲህ ይሄ ኢኩዌሽን እንዴት ነው ዲፋይን የሚደረገው? መጀመሪያ ኮንሲደር አድርጉ ሃይፖቴቲካል ኮምፓውንድ HA የተባለ ኮምፓውንድ አሲዩም አድርጉ ኢን ዋተር ውስጥ ወይም ውሃ ውስጥ እንደሆነ አድርጋችሁ ማለት ነው። the dissociation equation Ka expressions are first ኢኩዌሽኑ ይሄ ነው እንግዲህ HA plus water which gives us hydrogen ion plus A። HA weak acid ነው፣ ዋተሩም ዋተር ነው፣ ሃይድሮኒየም አዮን አለ። እዚህ ጋር ደግሞ A ማይነስ ማለት ደግሞ ቤዙ ነው፣ ኮንጁጌት ቤዙ ማለት ነው። then Ka ማለት the ratio of the concentration of hydrogen ion times A minus ወይም ኮንጁጌት ቤዙ over the weak acid ነው፣ the concentration of weak acid። then the key variable that determine the concentration of hydrogen ion is the concentration ratio of acid species to the base species, so rearrange to isolate hydrogen ion concentration። ስለዚህ hydrogen ion concentration ለብቻው እንለየው። ስንለየው እንዴት ነው የሚሆነው? እንግዲህ የማቴማቲካል ክሪክሮስ በማድረግ ለብቻው ስታደርጉት the concentration of hydrogen ion which is equals to K times HA over A minus ማን ነው? A ion ማለት ነው። take the negative logarithm both side negative logarithm አድርጉበት እዚች ጋር ማለት ነው። the negative logarithm of the concentration of hydrogen ion which is equals to negative log of Ka minus log the concentration of HA over A ion። ስለዚህ እዚች ጋር ማይነስ የሆነበት ምክንያት ምንድነው? በሎጋሪዝም ህግ
ሁለት ነገሮች የሚባዙ ከሆነ በማይነስ ለየብቻው አድርገን በማይነስ ምልክት በመሃል ማያያዝ እንችላለን። የሎጋሪዝም ሎው በመጠቀም ነው እዚህ ጋር የገነጠልነው ማለት ነው። What's next? From which definition gives pH which is equals to pKa minus log the concentration of HA over A, concentration of A. pH ማለት the negative logarithm of hydronium ion ማለት ነው። ይቺ ማለት ይቺ ነች። and the negative logarithm of Ka ማለት ደግሞ Kpa ነች። ኦኬ ይሄ እንዳለ ይሆናል። ሪአሬንጅ እናደርገው። ሪአሬንጅ ስናደርገው pH which is equals to pKa plus log the concentration of A over HA ይቺ ማይነስ የነበረችውን ፕላስ ያደረግናት እዚህ ጋር ስላገላበጥ ነው። ከላይ የነበረውን ወደ ታች አመጣነዋል። ከታች የነበረውን ደግሞ ወደ ላይ። ይቺን እና ይቺን ቦታ ቀይረናቸዋል። ዜን እዚህ ጋር ፕላስ ይሆናል። ይሄም የሎጋሪዝም ህግ ነው። Generalizing the previous equation for any conjugate acid base pair gives the Henderson-Hasselbalch equation. That means Henderson-Hasselbalch equation ማለት pH which is equals to pKa plus the logarithm of the concentration of conjugate base ማለት A minus 1 ነች over the concentration of weak acid ብለን እንሰራለን። ይቺ ምን ኢኩዌሽን ትባላለች? Henderson-Hasselbalch equation እንላታለን። Similarly for weak base dissociation, okay, ይሄ ለአሲድ ነው። ለቤዝ ከሆነ ደግሞ POH which is equals to the potential of hydroxide ion ማለት ነው, which is equals to PKB, okay, ለቤዝ dissociation constant ነች ይቺ plus log the concentration of conjugate acid over weak base, okay, አድርገን እንሰራለን። ይሄ ለቤዝ ነው፣ ላይኛው ለአሲድ ነው። የላይኛው ምሳሌ እንስራ እስቲ። What is the pH of the buffer solution consisting of 0.035 molarity of ammonia and 0.05 molarity of ammonium? Take Ka for ammonium is 5.6 times 10⁻⁻10. The equation for the reaction is NH4 ion gives H ion plus NH. እንደዚህ ነው ዲሶሺየት የሚያደርገው ይሄኛው ወደዚህ ማለት ወይም ይሄኛው ወደዚህ ማለት ነው። So what is the pH of the buffer ነው? በፈሩ pH ስንት ነው? በፈር ማለት እንግዲህ pH እንዳይቀየር የሚያደርግ ነው። So ያ pH ስንት ነው ነው ጥያቄው። Assuming that the change in concentration is negligible in order for the system to reach equilibrium. አሁን change of concentration negligible እናድርገው ወይም change የለም ብለን እናስብ። The Henderson-Hasselbalch equation will be pH which is equals to pKa plus log the concentration of NH3 over NH4. Okay, ካስታወሳችሁ ከላይ የሚቀመጠው weak ነው conjugate base over weak acid ነው። ስለዚህ conjugate ቤዛችን NH3 ነው፣ weak acidአችን ደግሞ NH4 ነው ማለት ነው። ከዛ ኮንሰንትሬሽናችን ግን ተሰጥቶናል እዚህ ጋር pH which is equals to pKa ማለት 9.23 ይመጣል። ኦኬ ምክንያቱም የK ቫልዩ ስንት ነው? ይሄ ነው K ቫልዩ 9.23 ያመጣ ነው። ለምንድን ነው? pKa ማለት ምን ማለት ነው? እዚህ ጋር እንመለስ። pKa ማለት እዩት the negative log of Ka ማለት ነው። the negative of Ka ማለት ምን ማለት ነው? pKa ማለት ነው። ለመጻፍ ስላልተመቸኝ ነው። pKa ማለት ነው ይሄ። ስለዚህ 9.23 ያመጣ ነው the negative log of Ka አድርገን አመጣን ነው 9.23 ያመጣ ነው ፕላስ log 0.035 over 0.05 እነዚህ ጊቭን ናቸው፣ ከዚህ ጋር የተሰጡን ነገሮች ናቸው። ከዛ ፋይናሊ የዚህ ሎግ እንሰራለን፣ ከዚህ ጋር እንደምረዋለን። pH ስንት መጣ? 9.095 መጣ ማለት ነው። ስለዚህ በፈር ሶሉሽኑ pH ቫልዩ ስንት ነው? 9.095። ሁለተኛ a buffer is made by mixing 0.06 molarity of ammonia with 0.04 molarity of ammonium chloride. What is the pH of this buffer? Kb which is equal to 1.8 times 10⁻⁻5. ይሄ ደግሞ ይዩት በፈር የተሰራው እንግዲህ ከአሞኒያ እና ከአሞኒየም ክሎራይድ ነው። pH ስንት ነው ነው። ወደ ሶሉሽን ፓርት ስናልፍ እንግዲህ
the buffer contain a base and it is conjugate acid in equilibrium እዚህ ጋር ፈታኙ ነገር ምንድን መሰላችሁ አሲድ እና ቤዙን መለየት ነው መጀመሪያ አሲድ እና ቤዙን ቤዝ ከሆነ የተሰጠን በቤዝ ኢኩዌሽን ነው የምንሰራው ይህ አንደርሰን ባልች ማን ነው የሚባለው ይህ አንደርሰን ሃዝልበልችን ኢኩዌሽን ለመስራት አሲድ ነው ቤዝ ነው የተሰጠን የሚለው መለየት መቻል አለብን እዚህ ጋር ቤዝ ነው የተሰጠን ቤዝ እንዴት ሆነ አሲድ እንዴት ሆነ የምንለው በፕሮቶን አክሴፕተር እና ፕሮቶን ዶነር በሚለው ፓርት 1 ላይ በሰራ ነው አሲድ እና ቤዝ የምንለው ፕሮቶን አክሴፕት ሲያደርግ ነው ወይስ ዶኔት ሲያደርግ ወይም ፔር ኦፍ ኤሌክትሮን ሲቀበል ነው ወይስ ሲሰጥ ነው በሚለው ነው የምንረዳው ለምሳሌ እዚህ ጋር NH3 ቤዝ ያልነው ለምንድን ነው ሃይድሮጅን አዮንን አክሴፕት ማድረግ ስለሚችል ነው ኦኬ ይሄ ደግሞ አሲድ ያልነው ሃይድሮጅን አዮንን ሪሊዝ ስለሚያደርግ ነው ከዛ በኋላ ጋይስ ኢኩዌሽን እናስቀምጣለን NH3 in aqueous solution ነው plus water in liquid which give us NH4 in aqueous solution plus hydroxide ion in aqueous እናገኛለን ይሄ ኢኩሊብሪየም ኢኩዌሽኑ ነው ከዛ assume that the change in concentration is negligible in order for the system to reach equilibrium ያ ማለት ቼንጅ የለም ቅድም ላይ እኮ ቼንጅ የለም ያልንበት ኢኩሊብሪየም ኮንሰንትሬሽን እና ስታርቲንግ ኮንሰንትሬሽን ተመሳሳይ ነው ብለን ሁለት ሪዝኖችን አስቀምጠናል ካስታውሳችሁ ሪዝን 1 and ሪዝን 2 ብለን ማለት ዜና አሁን ምንድነው የምናደርገው ሃንደርሰን ባሰልባችን ኢኩዌሽን እናስቀምጣለን ለቤዝ ላይ እየሰራነው ለአሲድ ነው እዚህ ለቤዝ ስንሰራ POH pKa plus log the concentration of conjugate acid over weak base ከዛስ POH pKa plus log NH4 plus ion over NH3 ከዛ ዋጋቸውን ላይ ተሰጥቶናል እናስቀምጣለን ማለት ነው ጊቭኑን በሙሉ POH 4.745 የኬት ነው የመጣው pKa ማለት the negative log of Kb ማለት ነው Kb ደግሞ እዚህ ጋር ተሰጥቶናል 1.8 times 10⁻⁵ ተብሎ ከዛ የዚህ ሎጋሪዝም ዋጋ እናገኛለን ኔጋቲቭ 0.176 ይመጣል ከዚህ ጋር እንቀንሰዋለን ስንት ይመጣል ፋይናሊ 4.5689 ይመጣል ዜን pH ስለሆነ የተጠየቅነው pH ማለት እንግዲህ 14 minus pH ነው because pH እና pH ተደምሮ 14 ስለሚመጣ ዜን ከ14 ሲቀነስ 4.568 9 ስንት ይመጣል 9.4311 ይመጣል በዚህ way በፈርን መረዳት እንችላለን ማለት ነው ጋይስ በቀጣይ እንግዲህ ሃይድሮላይሲስ ኦፍ ሳልትስ በሚል ርዕሰ ጉዳይ እንገናኛለን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ በሚቀጥለው ፓርት እስከምንገናኝ በያላችሁበት ሰላማችሁ ይብዛ መልካም ጊዜ